እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ የቻናሌ ቤተሰቦች፣ ዛሬ ደግሞ ይዤላችሁ መጣሁት ፎርኖ ወይስ ኦቨንሽ እንዴት ነው የምታጸጁ ብላችሁ ለምትጠይቃችሁኝ ላሳያችሁ ነው። የኔ ኦቨን 22 ዓመቱ ነው። ያው እንዴት እንደማጸዳው እንዴት ሳጸዳው እንደነበርኩ ላሳያችሁ ነው። በቅድሚያ ኦቨናችን ብዙ ጊዜ የምንጠቀም ከሆን ቢያንስ በወር አንድ ጊዜ ቶሎ ብናጥብ ጥሩ ነው። የቀረ አንድ ከተበላሸብን መመለሻው በጣም ከባድ ነው ብዬ ነው የማስበው። በፊት እኔ ከፋፍቼ ወይም ነቃቅዬ ነበር የማጥበው። አሁን ግን መነቃቀል አልችልም፣ ምክንያቱም ከቁም ሳጡን ጋር የተያያዘ ስለሆነ። እዚህ የምታዩት የሎሚ ልጣጭ ወይም የብርቱካን ልጣጭ እንደዚህ አድርጌ እኔ በረዶ ቤት የማስቀምጠው፣ ለብዙ ነገር እንጠቀምበታለን ውዶቼ። አሁን ይሄን አውጥቻለሁኝ። ድስታችን ላይ እናደርግና 2 የሾርባ ማንኪያ ጥሬ ጨው፣ 2 የሾርባ ማንኪያ ደግሞ ቢካርቦናት እናደርግና ትንሽ እናፈለዋለን። እንደምታውቁት የሎሚ ልጣጭ ወይም የብርቱካን ልጣጭ ወዛማ ነገር ካላችሁ ማንኛውም ነገር ማጠብ ትችላላችሁ፣ ምክንያቱም ወዙን በደንብ ነው የሚያነሳልን። አሁን እስኪፈላልን ድረስ ትንሽ እሱ ምንድን ነው የምናደርገው፣ ኦቨኑን ወይም ፎርኖ ቤቱን እንለኩሰዋለን ትንሽ እንዲሞቅልን። ከዛ በኋላ ድስቱን የፈላው ማለት ነው እዛ ኦቨን ውስጥ ከተን ለግማሽ ሰዓት እንዲህ እንተከተክ እናደርገዋለን ማለት ነው። አሁን እንደምታዩት አጥፍቼዋለሁ እሳቱን፣ ማለት ፎርኖ ቤቱ ይኸው እንደዚህ ሆኗል። አሁን ደግሞ ከድነን እንተወዋለን እንደዚሁ ለአንድ ሰዓት ያክል በደንብ እስኪያልበው ድረስ። ይኸው እንደምታዩት አልቦታል። አሁን ድስታችን አውጥተን ሽቦውን አውጥቼ አሁን ምን እንደማደርግ ላሳያችሁ ነው። የእቃ ማጠቢያ ፈሳሽ ውሃ አድርጋችሁ እንደዚህ ውሃ ታደርጉና አሁን እንደምታዩት በጨርቅ አርጌ ያንን ወዙ ወይም ቆሻሻው አልቦት ስለነበረ እሱን እንጠርጋለን በደንብ አርገን። ይኸው እንዴት እንደሚወጣ ያለው እዩት። ራሱ እየለቀቀ ነው የሚሄድላችሁ። እንዲህ ካደረግን በኋላ በዛ የምታዩት ያላችሁ እንደዚህ አድርጌ አጥበዋለሁኝ። ይህንን መስተዋት መክፈት የምትፈልጉ ከፍታችሁ ማጠብም ትችላላችሁ። እንዳልኳችሁ ግን እኔ አልከፈትኩትም ዛሬ። ያው እንደምታዩት ቪዲዮ እንዳይረዝም ብዬ አሳጥሬዋለሁኝ። እንደዚህ አንድ አጥበን ከጠራረግን በኋላ መልሰን ትንሽ የሳሙናውን አድርገን በደንብ አድርገን ቀብተን
ይውቴንን ውሃውን እንደፋና ድስታችን እንደገና ውሃ የፈላው ውሃ አድርገን ውሃው በደንብ ካፈላነው በኋላ ኦቨናችን በቃሳሙናው ለቀለቅ ነው እንደዚህ አድርገን አንድ ለ10 ለ15 ደቂቃ እንተዋል እንደ በድጋሚ ከዛ ድስታችን አውጥተን ደግሞ ይሁላችሁ በእንፋሎቱ ምን ያክል ራሱ እንደወጣ ይሁላችሁ እንዲያርጋችሁ ግን እንዳልኳችሁ መጀመሪያ ልድገመው ይቅርታ ቶሎ ቶሎ ብናጥበው ይሻላል አንዴ ካቆሸሸ ያስቸግረናል ለማለት ነው እኔ እንደዚህ አርገን ማጸዳው እዚህ ላይ የምታዩት በቢላዋ ባሌ የሆነ ነገር አሮበት ፈቅፍቆት ለዚህ ነው ተፋቀብኝ ከዛ ላይ የሆነሽ ብሩሽ ነገር አርጋችሁ እንደዚህ ነካነካ ስታረጉት ወዳውኑ ውልቅ ሚልላችሁ ግን ሁልጊዜ ሎሚ ብርቱካን ልጣጭ እንደዚህ ያፈላችሁ አንደኛ ለሽታው ራሱ አሳም ብትጠብሱ ወይም ዶሮ ብትጠብሱም የሆነ ሽታ እንዳይቀርባችሁ ጥሩ ነገር ነው የሚሆነው እንደዚህ አርገን መጠቀመው ነው ይሄንንም የተማርኩት እንደውነቱ ከአማቴ ነው ወላቸዋል አማቴ እንድስታረግ አይቼ ነው እዚህ ላይ በጥርስ ማፋቂያ ማንሽ ብሩሽ እቺ ብረት ብረቷን በእንደዚህ አርጌ ነው ማጸዳው ያው በነቤት እንዲህ አርጌ ነው ፎርኖ ቤቴ ማጸዳው ጊዜያችን ወስታችሁ ለተመለከታችሁልኝ እጅግ በጣም አመሰግናለሁ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ ነባሮች ደግሞ አብሮነታችሁ አይለኝ ይያልኩኝ የዛሬዋ ቪዲዮ ይሄ ነው እንደምትወዱት ተስፋለኝ ለአንድ ሰው ሊጠቅም ይችላል ያውላችሁ እንዲያርጌ አጽድቻለሁ ግን መታያት ግራፊያ ሆነ ወይ መተላጠችው ስለተበላሸብኝ ነውና በተረፈ ያውላችሁ የ22 አመት ፎርኖ እንዲያርጌን ማጸዳው በሉ ደህና ዋሉ መልካም ቀን ይሁንላችሁ